ዶክተር አብይ ፑቲንን በብርቱ እየተማጸኑ ነው። እባክህ አቶሚክ ይሳካል? Well, Russia's president has promised to supply free grain to several African countries. Vladimir Putin has welcomed African leaders to an economic forum in St. Petersburg. I knew how Russia was close to my country in terms of culture, in terms of diplomacy, as you have mentioned, both on our bilateral issues and regional issues. Thank you very much, Mr. President. በዚህ አጭር መሰናዷችን ስለ ሩሲያ አፍሪካ ጉባኤ በስፋት ለመቃኘት እንሞክራለን። ለሩሲያ አፍሪካ ስብሰባ ወደ ሀገረ ሩሲያ ጠቅላይ ሚኒስትር አብይ አህመድና የሌሎች አፍሪካ ሀገራት መሪዎች አመርተዋል። በዚህ በሩሲያ አፍሪካ ጉባኤ ላይ ከተሳተፉት ሀገራት መካከል የተወሰኑት ሀገራት ነጻ እርዳታ ሲሰጣቸው ጠቅላይ ሚኒስትር አብይ አህመድ እርዳታ ሳይሰጣቸው በባዶ ተመልሰዋል። ፕሬዝዳንት ኢሳያስ አፈወርቂ ደግሞ ኤርትራን አክሩተው ህዝባቸውን አስደስተው ተመልሰዋል። ፕሬዝዳንት ኢሳያስ ለህዝባቸው እስከ 50 ሺህ ቶን እርዳታ ይዘው ሲመጡ ጠቅላይ ሚኒስትር አብይ ደግሞ አንድ ቶን ስንዴ እንኳን ሳይሰጣቸው ቀርቷል። ምክንያቱ ምንድነው? ወደ ኋላ ላይ እንመለስበታለን። የኬንያው ፕሬዝዳንት ዊሊያም ሩቶ ደግሞ በሩሲያ ላይ አመጸው ጉድ ያስባሉ ነው። ብቻ በዛሬው መሰናዷችን ጠቅላይ ሚኒስትር አብይ ሩሲያ ሄደው ምን እየተማጸኑ እንደሆነ፣ የሩሲያ አፍሪካ ጉባኤ ድባቡ ምን እንደሚመስል ባጭሩ እናስቃኛችኋለን። አብራችሁን ቆዩ። Russian President Vladimir Putin held talks with Ethiopian Prime Minister Abiy Ahmed on Wednesday ahead of a Russia-Africa summit. ጠቅላይ ሚኒስትር አብይ አህመድ ወደ ራሻ አቅንተዋል። ወደ ራሻ ያቀኑበት ምክንያት ደግሞ የአፍሪካ ሩሲያ ጉባኤ ላይ ለመሳተፍ ነው። ሩሲያ የአፍሪካ ሩሲያን ጉባኤ አጥብቃ ትፈልገው ነበር። ይህን የአፍሪካ ሩሲያን ጉባኤ ለማደናቀፍ ምዕራባውያን ከፍተኛ የሆነ የመሰናክል ስራ ሲሰሩ ቆይተዋል። በአሜሪካ አጋፋሪነት እየተመሩ እነ እንግሊዝ፣ ፈረንሳይ፣ ጀርመን እንዲሁም ካናዳ የመሳሰሉት ምዕራባውያን ሀገራት የሩሲያ አፍሪካን ጉባኤ ለማደናቀፍ ያልፈነቀሉት ድንጋይ፣ ያልቧጠጡት አለት፣ ያልቆፈሩት ጉድጓድ የለም። ሆኖም ግን ምንም እንኳን እነሱ አጥብቀው ቢያሴሩም የአፍሪካ ሩሲያ ጉባኤ ግን እየተካሄደ ይገኛል። ይህን የአፍሪካ ሩሲያ ጉባኤ ምዕራባውያን በተወሰነ መልኩ ጉዳት ቢያደርሱበትም በሌላ መልኩ ደግሞ ሩሲያ ጥሩ የሚባል ድል ማስመዝገብ ችላለች። ሩሲያ ዩክሬንን ወራለች በሚል ክስ አፍሪካውያን ወደ ሩሲያ ምድር ዝር እንዳይሉ ብዙ አሻጥር ለመስራት ቀደም ብለውና አሜሪካ ሲሰሩ ቆይተዋል። ሩሲያም በተደጋጋሚ የአፍሪካ ሩሲያን ጉባኤ ለማስተጓጎል እየሰራችብኝ ነው የሚል ክስ በአሜሪካ መንግስት ላይ ስታቀርብ ነበር። የሩሲያው ፕሬዝዳንት ፑቲን አሜሪካ በሩሲያ ላይ ስታሴር እንደከረመችው እሳቸውም አሁን ጊዜውን ጠብቀው ከአፍሪካ ሀገራት ጋር የንግድ ግብይት የምናካሄደው በራሳችን የመገበያያ ኖት ነው፣ ዶላርም በጭራሽ አንጠቀምም ሲሉ ተናግረዋል። የዶላር ነገር እያበቃለትና ጊዜው እየመሸበት ያለ ይመስላል። ቻይናም በዶላር መገበያየት አልፈልግም እያለች ነው። ህንድም በዶላር መገበያየት አልፈልግም እያለች ነው። ሩሲያም ይህን ሐሳብ እየደገመችው ነው። የአፍሪካ መሪዎችም ለምን በዶላር እንገበያያለን? በራሳችን የመገበያያ ኖት ወይም ከረንሲ መጠቀም አለብን እያሉ ነው። በተለይ የኬንያው መሪ ሩቶ የዶላር ጸር እየሆነ መጥቷል። ፕሬዝዳንት ዊሊያም ሩቶ ኬንያ ከጅቡቲ ጋር መገበያየት ከፈለገች ዶላር በሁለቱ ሀገራት መሃል ምን ይሰራል? ይህ የአፍሪካ ምድር ነው እያሉ ነው። ሩቶ እኔ ለአፍሪካ ሀገራት የእርስ በርስ የንግድ ልውውጥ በዶላር መገበያየት አያስፈልግም ስል ግን አሜሪካን ከመጥላት ጋር እንዳታያይዙብኝ ሲሉ በአጽንኦት ተናግረዋል። ከአሜሪካ ጋር ስንገበያይ ዶላርን እንጠቀማለን ብለዋል። የኬንያው መሪ ሩቶ ግን የአሜሪካ ራስ ምታት ብቻ ሳይሆን የሩሲያም ራስ ምታት ሆኖ ነበር። ሩሲያ ነገሩን ባታቀዘቅዘው ኖሮ ሩቶ ነገሮችን ሁሉ ሊያበላሽባት ከጫፍ ደርሶ ነበር። የወቅቱ አነጋጋሪው የኬንያው አዲሱ መሪ ዊሊያም ሩቶ የአፍሪካ መሪዎች ሩሲያ፣ አሜሪካ፣ ቻይና፣ ህንድ፣ ቱርክ የራሳቸውን ጉባኤ ሲያዘጋጁ አፍሪካውያን ግር ብለው እየተከተለተሉ መሄድ የለባቸውም፣ አፍሪካ አንድ ተወካይ ብቻ ይበቃታል የሚል መልእክት በማስተላለፋቸው ምክንያት በዓለም አቀፍ ደረጃ ከፍተኛ ንቅናቄ ተፈጥሮ ነበር። ብዙ የአፍሪካ ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶች፣ የአፍሪካ መብት ተሟጋቾች ይህን የዊሊያም ሩቶን ሐሳብ በአድናቆት መልክ ተቀብለውታል። ዊሊያም ሩቶ ይህን ሐሳብ ያመጡት የእንግሊዟ ንግሥት ኤልሳቤት የሞቱ ሰዓት ለቀብር የሄዱ አፍሪካውያን መሪዎች በተራ ባስ እንዲጓዙ ሲደረጉ በመመልከታቸው ነው ተብሏል። የኬንያው አዲስ መሪ ዊሊያም ሩቶ አዲሱ የፓን አፍሪካኒስት አቀንቃኝ ሆኖ መጥቷል። የሰው ሩሲያን ከፍተኛ ስጋት ውስጥ የከተታት መሪ ነበር።
ሩሲያ ሩቶን ለመማጸን እስከ ኬንያ ናይሮቢ ድረስ እንድትጓዝ ማድርጓት ነበር። ሩሲያ እስከ ኬንያ ድረስ በመሄድ የኬንያን መንግስት ለመማጸን ያደረሳት ጉዳይ ደግሞ ሩቶ የቱርክ አፍሪካ ጉባኤ፣ የአሜሪካ አፍሪካ ጉባኤ፣ የቻይና አፍሪካ ጉባኤ፣ የሩሲያ አፍሪካ ጉባኤ፣ የህንድ አፍሪካ ጉባኤ፣ የሳውዲ አፍሪካ ጉባኤ እየተባለ ለምን የአፍሪካ መሪዎች ብዙ ሆነው ተሰብስበው ከአንድ አገር ጋር ምክክር ያደርጋሉ የሚል ሞጋች ሐሳብ በማቅረቡ ነበር። የአፍሪካ ሀገራትና ያደጉ ሀገራት ጉባኤ አፍሪካን ክብር ዝቅ የሚያደርግ፣ በሌላ በኩል ደግሞ የነ ቻይናን፣ የነ አሜሪካን፣ የነ ሩሲያን፣ የነ ቱርክን፣ የነ ሳውዲን ጡንቻ መፈርጠምና ኃያልነት እያስመሰከርን ስለሆነ አፍሪካ አሁንም ዝቅ እያለች መሆኗን እያሳየን ነው፣ ይህ መቅረት አለበት የሚል አመለካከት ዊሊያም ሩቶ ይዞ መጥቷል። ዊሊያም ሩቶ ይህን በመናገራቸው ምዕራባውያን ሀገራት የሩቶን ሀሳብ ባይደግፉትም የሩሲያ አፍሪካ ጉባኤ ውሃ በላው እያሉ በሩሲያ ላይ ሲሳለቁ፣ በሩሲያ ላይ ሲዘባበቱ ነበር። ምዕራባውያኖቹ ይህን ሩሲያን ለማናደድ ይበሉ እንጂ በእነሱም ላይ በመምጣቱ ሀሳቡን አይደግፉትም። በነገራችን ላይ ሩሲያም አፍሪካውያን በኬንያው ዘመን አመጣሽ መሪ ዊሊያም ሩቶ ሀሳብ ተማርከው ይቀሩብኛል ብላ ስጋት ውስጥ ገብታ ነበር። ሆኖም ግን ሩሲያ እንደሰጋቸው አፍሪካውያን ከጉባኤው አልቀሩም። የአፍሪካ መሪዎች ዊሊያም ሩቶ የተናገረው ልክ ነው፣ ከአንድ አገር ጋር ለመወያየት 54 አገር መሰብሰብ የለበትም ሳይሉ ቀጥታ ወደ ሩሲያዋ ቅዱስ ፒተርስበርግ አምርተዋል። ከ54 ሀገራት ውስጥ የተገኙት 17 ሀገራት ብቻ መሆናቸው ደግሞ ሩሲያን በተወሰነ መንገድ ቅር አሰኝቷል። የአፍሪካ ሀገራት ቁጥር ያነሰበት ምክንያት ደግሞ እነ አሜሪካ እነ ፈረንሳይ ከፍተኛ የሆነ የውስጥ ለውስጥ የዲፕሎማሲ ስራ በመስራታቸውና ብዙ አፍሪካውያን በሩሲያ አፍሪካ ጉባኤ ላይ እንዳይገኙ የውትወታ ስራ በመስራታቸው ነው ተብሏል። የአፍሪካ ሀገራት እንደ በፊቱ 40 መሪዎች ሆነው ወደ ሩሲያ አላቀኑ። ከዚህ በፊት የሩሲያ አፍሪካ ጉባኤ ሲካሄድ እስከ 40 የሚሆኑ ሀገራት ተሳትፎ ነበር። አሁን ግን 17 ሀገራት ብቻ ተሳትፈዋል። አመፀኛውና አዲሱ የአፍሪካኒስት አቀንቃኙ ዊሊያም ሩቶ ግን በቃላቸው መሰረት ወደ ሩሲያ ሳይሄዱ ቀርተዋል። እነ ዊሊያም ሩቶ የቀሩበት የአፍሪካ ሩሲያ ጉባኤ ግን በአሁኑ ሰዓት እየተካሄደ ይገኛል። የተሳታፊዎቹ ሀገራት ቁጥራቸው አነስተኛ ይሁን እንጂ ዋና ዋና ሊባሉ የሚችሉት ሀገራት ወደ ሩሲያ አቅንተዋል። የአሜሪካ ጥብቅ ወዳጅና የአረቡ ዓለም የአሜሪካ አገናኝ የሆነችው ግብጽ በዚህ ስብሰባ ላይ ተሳትፋለች። ይህ ለሩሲያ ታላቅ የዲፕሎማሲ ስኬት እንደሆነ እየተገለጸ ነው። ከዚህ በተጨማሪም ከአፍሪካ ሀገራት ውስጥ ወሳኝ የሆኑት ኢትዮጵያና ደቡብ አፍሪካም በዚህ ስብሰባ ላይ መገኘታቸው ለሩሲያ ሌላኛው ትልቅ ስኬት ነው ተብሏል። ፑቲን ለስድስት አፍሪካ ሀገራት ስንዴ በነፃና በእርዳታ መልክ እንደሚሰጡም ገልጸዋል። ስንዴ ይሰጣቸዋል ተብሎ በፕሬዚዳንት ፑቲን አንደበት የተጠቀሱት ሀገራት ደግሞ ኤርትራ፣ ዚምባብዌ፣ ሶማሊያ፣ ማሊ፣ ቡርኪና ፋሶ እንዲሁም ማዕከላዊት አፍሪካ ናቸው። እነዚህ ሀገራት የስንዴ እርዳታ በነፃ ይተላለፍላቸዋል ተብሏል። የኢትዮጵያ ጎረቤት ሀገራት ሶማሌና ኤርትራ የስንዴ እርዳታቸውን ሲሰጡ ኢትዮጵያ የስንዴ እርዳታ አልተሰጣትም። ፕሬዚዳንት ፑቲንም ስንዴ ለወዳጅ የኢትዮጵያ እሰጣለሁ ብለው ሲናገሩ አልተሰሙ። ለስድስቱ ሀገራት ፑቲን ከ25000 ቶን እስከ 50000 ቶን ለእያንዳንዳቸው ሀገራት ይሰጣቸዋል ብለዋል። ኢትዮጵያ ውስጥ እርዳታ የሚያስፈልጋቸው ሰዎች ቁጥር ከፍተኛ ነው። በትግራይ በረሃብ የሚሞቱ ሰዎች እንዳለ እየተገለጸ ነው። ለኢትዮጵያ እና አሜሪካም ሆነ የተባበሩት መንግስታት ድርጅቶች እርዳታ መስጠት አቁመዋል። ይህ በሆነበት ሰዓት ሩሲያ ስንዴ ለኢትዮጵያ በእርዳታ መልክ አልሰጥም ማለቷ ነገሩ ምን ይሆን እያስባለ ይገኛል። ሩሲያ ስንዴ ለኢትዮጵያ በእርዳታ መልክ ያልሰጠችው ምናልባት ኢትዮጵያ ስንዴ ላኪ ሀገር ነኝ እያለች በማውራቷ ይሆን? ጠቅላይ ሚኒስትር አብይ አህመድ ሩሲያን ገሸሽ አድርገው ወደ አሜሪካ ፊታቸውን በማዞራቸው ይሆን? ይህን የሚያውቁት ፕሬዚዳንት ፑቲንና ጠቅላይ ሚኒስትር አብይ አህመድ ብቻ ናቸው። በለፈለፉ ባፊ ጠፉ የሚባለው ተረት ግን በኢትዮጵያ ውስጥ ተግባራዊ የሆነ ይመስላል። ኢትዮጵያ ከራሷ ተርፋ ስንዴ ወደ ውጭ እየላከች ነው እየተባለ በሚዲያ የሚነዛው ፕሮፓጋንዳ ኢትዮጵያን ክፉኛ የጎዳት ይመስላል። ይህን የሰሙት እነ ሩሲያም ኢትዮጵያን ስንዴ ላኪዋ ሀገር በይዛው ተወጪ እያሏት ይመስላል። የምግብ እጥረት በኢትዮጵያ ውስጥ ቀጣይ ዓመት መፈጠሩ እንደማይቀር ትንባዮች እየቀረቡ ነው። ኢትዮጵያ በሚቀጥለው ዓመት አስከፊ ረሃብ የሚፈጠርባት እንደሆነ የተባበሩት መንግስታት ድርጅት እየገለጸ ነው። የኢትዮጵያ እርሻ መሬት በዘንድሮ ዓመት ከ60% በላይ በሰብል እንዳልተሸፈነ የተባበሩት መንግስታት ድርጅት ኦቻ እወቁልኝ እያለ ነው። የደቡብ ክልል፣ የአማራ ክልል፣ የትግራይ ክልል ገበሬዎች ደግሞ የማዳበሪያ ያለህ እያሉ ነው። ክልሎች ማዳበሪያ አልገባልንም እያሉ ገበሬዎችም እያለቀሱ ይገኛሉ። ይህ ከሆነ ደግሞ ቀጣይ ዓመት ኢትዮጵያን ረሃብ ያሰጋታል። የኑሮ ውድነቱ ይፈትናታል። በልቶ ማደር በከተማ ውስጥ ከባድ ሊሆን ይችላል። በዚህ በሩሲያ አፍሪካ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ ከሩሲያው ፕሬዚዳንት ፑቲን ጋር 15 በሚደርሱ የሁለትዮሽ የትብብር ስምምነቶችን እንደሚፈራረሙ ፕሬዚዳንት ፑቲን ለጠቅላይ ሚኒስትር አብይ አህመድ ገልጸውላቸዋል። የትብብር ስምምነት ከሚደረግባቸው ጉዳዮች መካከል አንዱ
ኢትዮጵያ ከአቶሚክ ኃይል ኤሌክትሪክ ለማመንጨትና ለመጠቀም የሚያስችላት የትብብር ፍኖተ ካርታ እንደሆነ ፕሬዝዳንት ፑቲን ገልጸዋል። ከዚህም በተጨማሪ ሁለቱ ሀገራት በሳይበር ደህንነትና በኢንፎርሜሽን ቴክኖሎጂ መስክ ለመተባበር ስምምነት እንደሚፈራረሙ ታውቋል። በራሻ ቆይታው ወቅት የትብብር ስምምነት የምናደርግባቸውን የሰነዶች ፓኬጅ አዘጋጅተናል። ከነዚህ መካከል የመረጃ ደህንነት ስምምነት፣ በአየር ትራፊክ፣ በኢንፎርሜሽንና የግንኙነት ቴክኖሎጂዎች መስክ የመግባቢያ ሰነድ፣ የአቶሚክ ኢነርጂን ለመጠቀም የሚያስችል የትብብር ፍኖተ ካርታ፣ በጉምሩክ አገልግሎቶች ፕሮቶኮልና ሌሎች ሲሉ ፕሬዝዳንት ፑቲን ለጠቅላይ ሚኒስትር አብይ ተናግረዋል። የብሔራዊ መረጃና ደህንነት አገልግሎት ነፃና ገለልተኛ እንዲሁም ዓለም አቀፍ ደረጃውን የጠበቀ ፕሮፌሽናል ተቋም ለመገንባት እያከናወናቸው ላሉ ተግባራት ከሩሲያ ጋር የሚደረገው ትብብር አቅም እንደሚፈጥርለት የብሔራዊ መረጃና ደህንነት አገልግሎት ከዓመታት በፊት መግለጻቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በአቶሚክ ኃይል ኤሌክትሪክ ማመንጨት እንዲቻል ፕሬዝዳንት ፑቲን እገዛ እንዲያደርጉ ጠይቀዋል። በብሔራዊ መረጃ ደህንነት በኩልም ከዓመታት በፊት ሩሲያ እገዛ እንድታደርግላቸው ጠቅላይ ሚኒስትር አብይ ጠይቀዋል። ይህ ሁሉ ተማጽኖ ተግባራዊ ይሆን ወደፊት የምናየው ይሆናል። ጠቅላይ ሚኒስትር አብይ ግን ብዙ ጊዜ ከምዕራባውያን ጋር ግንኙነት እየፈጠሩ ስላለ ሩሲያ እገዛዋን በተወሰነ መልኩ ልትቀንስ ትችላለች እየተባለም ይፈራል። ብዙ ጊዜ ሩሲያ እገዛ የምታደርገው ለታማኝ ወዳጅ ሀገራት እንደሆነ ብዙ ጊዜ አስመስክራለች። የሩሲያና የኢትዮጵያ ግንኙነት ረጅም ዕድሜ ያስቆጠረ ነው። ከ17ኛው ክፍለ ዘመን ጀምሮ ከኢትዮጵያ ጋር የዲፕሎማሲ ግንኙነት ለማድረግ ሙከራ አድርጋለች። ሩሲያ ከ1829 ጀምሮ በዩኒቨርሲቲዎቿ የግዕዝ ቋንቋን መስጠት የጀመረች ሀገር ናት። በቅርቡም የአማርኛ ቋንቋና የስዋሂሊ ቋንቋ በትምህርት ቤቶቿ እንዲሰጡ ፈቅዳለች። ከዚህ በተጨማሪም ሩሲያ ከአጼ ቴዎድሮስ ጀምሮ ከኢትዮጵያ ጋር ጥሩ የሚባል ግንኙነት ያላት ሀገር ስትሆን ኢትዮጵያ በአሜሪካ አጋዥነት በሶማሌ ስትወረር ሶሻሊስት ሀገራትን በማስተባበር እገዛ እንዳደረገች በታሪክ ይታወሳል። ሰላም ለዓለም ሕዝብ ሁሉ፣ ቸርን ሰንብት።